گفت منت ایدو ایدو منت گره بمبولی منت دونم اسکالی منت ایدو ایدو منت خور خور مونتمو منت ایدو سمی دانیا دا گودستا ایبالالو یادی یا باهل شما گلی رنگ ورایه ورایه اما هو ورایه یا باهل هی وقت مسرو ይባለ ይህ ማለት አሮጌ አመት አልፎ አዲስ አመት የተተካበት ወር ማለት ነው። አዲሱ አመት አባባ ይዞ የመጣበት የተዘራው ቡቃያ የለመለመበት ሁሉም ወደ ሸይትነት እየተለወጠ ያለበት ወቅት ነው። ሽሪሚ ሽሪሚ ሆ አማሆ በዓል ሲመጣና በልጅነት ወቅት አባቶቻችን ትልልቅ ሰንጋ ይገዛሉ። አሁን የማን ቤት ሰንጋ ይበልጣል? የማን ቤት ሰንጋ አነስተኛ ነው? አባቴ ምን አይነት ሰንጋ ነው የሚገዛ ይያል? በከብት ረኝነት ወቅትም ላይ በጫካ ውስጥ ሜዳ ላይም የነኑ ወሬ ነው የምናወራው። የደስታ ስሜት ያለበት ወቅት ይሆናል። አንድ ትውልድ የራሱን ባህል ማቆየት ግዴታ ነው። ካላቆየም ትውልድ ደግሞ ያን ባህል መረከብ አይችልም። ስለዚህ እኛ ይሄንን ባህላችንን ለትውልድ እንድትተላለፍ ነው። ስሜ ዶክተር በፈቃዱ ገብረአና ይባላል። የሀዲያ ዞን ምክትል አስተዳደርና ትምህርት መምሪያ ኃላፊ ነኝ። የቀድሞ ሀዲያ አባቶች እና እናቶች ቱባውን ኦርጋኒኩን ወይም ኦሪጅናሉን ባህል እዚህ አድርሶናል። ወጣቶች ያውደን ሶስቱንም ኪዋኔ ተገንዝቦ መዳ ያለበት ማለት ነው። ያ ማለት ቀድመ ያወደ ያወደና ደረ ያወደ ማለት ነው። ያወደ ያወደ ሆ ያሆ ያወደ ያወደ ይሃዲያ ህዝብ የወቅቶችን ዑደት የዘመናትን ለውጥ የሚያሰላበት የራሱ ዘመን መቁጠሪያ ስርዓት አለው። ባዲያ ዘመን ስለይት በወርሃ ሙሶሮ አሮጌው አመት ተሸኝቶ አዲስ አመት ያሁዴ ተብሎ በድምቀት ይከበራል። ያሁዴ በዘመናት ውደት ውስጥ ባለናው ጉ ተጠብቆ ቀደምቶች ያቆዩት ስርዓቱ ተከብሮ እዚህ ደርሷል። ያሁዴ ያሁዴ ሆ ያሆ ያሁዴ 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 ያንድ ሰሞን ክብረ በዓል አይደለም። አንድ አመት ሙሉ ዝግጅት የሚደረግበት በዓል ነው። ያሁዴ የሀዲያ ህዝብ የዘመን መለወጫ በዓል ብቻ አይደለም። የህዝቡ የኑሮ ፍልስፍና የኑሮ ዘይቤ ባህልና ሴት ጎልቶ የሚታይበት ጭምር እንጂ ያሁዴ ባላ ከባብር በሶስት ምራፎች ውስጥ ያልፋል። ያሁዴን ስንገልጽኛ ባዲያ ታሪክ ውስጥ በሶስት ሁኔታ እንገልጻለን። ያ ምንድነው ማለት ነው? ቅድመ ያሁዴ፣ ያሁዴና ደህረ ያሁዴ ተብሎ ይታወቃል ማለት ነው። ከሀገር ውስጥ ከሀገር ውጪም ያሉት በሰቦች ደግሞ ከያሁዴ ላይ ከበሰቦቻቸው ጋር የሚገናኙበት ጊዜ ነው ማለት ነው። በሰቦቻቸው የሚጠይቁበት ጊዜ ነው ማለት ነው። በዛን ሰዓት ደግሞ የተጣላም ካለ ማሻገር ስለሆነ እርቅ ስርዓትም የሚደረግበት ነው። መተሳሰብም ያለበት ነው። ለያሁዴ ደግሞ ሀብታም ዳ ተብሎ አይታወቅም። ያ ምንድነው ማለት ነው? ሁሉም ጠግቦ የሚበላበት ነው። የባሉ ቅድመ ዝግጅት አመት ሙሉ የሚካሄድ ነው። ይማለት አንድ ያሁዴ ተከብሮ እንደተጠናቀቀ ለሚመጣው ያሁዴ ቀደም ብሎ ዝግጅት ይደረጋል። የቅድመ ዝግጅት ስራው በጾታና በድሜ ተከፋፈለ ሲሆን አባቶች፣ እናቶች፣ ወጣት ወንዶችና ሴቶች የተለያየ ስራ ድርሻ አላቸው። ዘንድሮ የሚከበረው በዓል እንዳበቃውም እንዳለፈ ከዛን ጊዜ ጀምሮ ለሚቀጥለው በ2018 ለሚመጣው በዓል ዝግጅት ይጀምራሉ። በያሁዴ በዓል ቅድመ ዝግጅት የአባቶች የሥራ ድርሻ የእርድ ሰንጋ መግዣ የሚሆን ገንዘብ ማሰባሰብ ይሆናል። የደግሞ ቱታ በሚባል ሥርዓት ይከናወናል። ቱታ የአንድ አካባቢ አባወራዎች ተሰባስበው ለእርድ ሰንጋ መግዣ የሚሆን ገንዘብ ቀደም ብለው የሚያሰባስቡበት ሥርዓት ነው። ቶማ ቶማ እያ አባያችሁ ኮያራ ኮጣቀሽብ ምን ምን ቢረለ
አፋፉሉን ራረ አንቲ ማፋን ያፉራ ከመከ የሄቱታ ስርዓት ለባሉ ቀደም ብሎ ለመዘጋጀት በባሉ ወቅት ሊፈጠር የሚችለውን ኢኮኖሚያዊ ጫና ለመቀነስ በእጅጉ አጋዥ ነው። የቱታ ባላቱ ከስምንት ያልበለጡ ከራት ያላነሱ መሆን አለባቸው። ስንም ቀነሰ ብላንቃሞ ከባ አንቻንቺ ክሰለ ላንቃም ቢሮ ማመደ ከባ ሆንስኩማ ከማ ገሬቾማ ኮየን ሆንስኩ አንይዋራ ኦኳለ እንዳይማኖ ሾርት ኢብን ሆፊያኩ ኡወመዳ ኦና ይያባይ ኮራማሮን ኮራጋሮን ታስኒ ያኖባል ፍንጥርብ ያኔ ማስታው ጥጉድና ድኖም ብሬ ዊጥ ቋ ሸማቲ ማት ላም ሳስ ሶር ማትኩ ላም ሳስ ሶር ኦን ላምኩ ኡጉዴ ኦስዋ ሄሶና አንጉብታ ከቦዮ አፎን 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 እንቹን ደብ ኡጉዴ ኦስ ሄለ ቱሳያ ነ ሻሞሳያ ጋምባይለ ቱታ ቁጣባ ምጀምረው ለምሳሌ ዘንድሮ የበሉት ቱታዎች ለአምና ከአውኑኑ በሐሳብ ደረጃ ላይ ይቅድ ያቀዳሉ በሐሳብ ደረጃ ላይ ይቅድ ያቀዳሉ። አንደኛ ቱታም ይታረጋው ወይ ከሚቀርበው ከጎረቤት ጋር ነው ወይ አብረ ከምትለው ሰው ጋር ነው ከአንተ ጋር ወይ በሐሳብ ከምትጣጣመው ሰው ጋር ነው ቱታ ማለት ነው። ያ እዛ ላይ በሚተውንበት ጊዜ ኢኮኖሚካሊም ፖለቲካሊም ማህበራዊም ትልቅ ፋይዳ አለው ማለት ነው። ቱታ እንደ የማህበራዊ ግንኙነቱ በየአካባቢው አንድ ላይ በቡድን ማለት ነው። ቱታ ማለት ያው ግሩፕ ፎርም አድርጎ አንድ ሰንጋ በጋራ ጋስቶ ለሁለት ሊገዛ ይችላል። አራት ለአራት ሆኖ አንድ ላይ ሊበሩ ይችላሉ ወይም ለስድስት ብዙውን ጊዜ ኢቪን ነምበር ነው ሙሉ ቁጥሮች ናቸው የሚሆኑት። ማክሲመም እኔ በኔ እድሜ እንግዲህ ያው በጣም በዛ ቢባል ከስምንት አያልፍም። በያሁዴ ወቅት ከስጋ ኩል የእንሰት ተዋጽኦ ምግቦች የባሉ አድማቂ ናቸው። የእንሰት ተዋጽኦ ምግብ ዝግጅት በአሉ ከመረሱ ከወራት በፊት ቀደም ብሎ ይጀመራል። እንሰት ፍቆ ቆጮና ቡላ የማዘጋጀቱ የቅድመ ዝግጅት የሥራ ድርሻ ደግሞ የእናቶች ይሆናል። በቤቱ አባውራ ጠቋሚነት የተመረጠው እንሰት ተቆርጦ ለቆጮም ሆነ ለቡላ የሚያስፈልገው ግብአት በአግባቡ ይዘጋጃል። የማውራ ድርሻ ምንድነው በሚለው ላይ ሲነመጣ ማውራ ከ3 እስከ 4 ወር ስቀር ለያሁዴ በዓል እንሰት ትፈቃለች። እንሰት ስትፈቅ ደግሞ ብቻውን አይደለም የምትፈቀው፣ ጎረቤቶቿ አብሮ ያላት ሰዎች አንድ ላይ ተሰብስቦ እንደ ቡድን ኖሮ እንደዛ ማለት ገጃ የሚባል ነገር አለ በሀዲኛ ቋንቋ ገጃ ወይም ደቦ። አንድ ላይ ሆኖ እናቶች ብቻ ሳይሆን እዛ ቤት ያሉ ልጃገረዶች፣ ወጣት ልጃገረዶችም ይህንን እንሰት አብሮ ከእናቶች ጋር ይፍቃሉ። እንሰት ሲፍቁ ልጃገረዶቹ ገማማውን ያወጣሉ። እናቶች አንዱ ቤት ዛሬ ከተፋቀ ሁለት ቀን ሶስት ቀን እንደዚህ እያለ በዙር እየዞሩ እንሰት ይፍቃሉ። እንሰት ፍቆ ቆጮ፣ ቆንጆ ቆጮ ለያሁዴ በዓል ያዘጋጃሉ። አምስት ስድስት ሰባትም ሆኖ ቆጮ ይቆርጣሉ።
ከስጋ ጋር የሚበላ ቆጮ ይቆርጣሉ። ሲቆርጡ ደግሞ አንድ ላይ ነው የሚቆርጡት። አንዱ ቤት ላይ ዛሬ ከቆረጡ ነገ ደግሞ ሌላ ቤት ይቆርጣሉ። አጋጣሚ በዛ መሃል ሴት ወጣት የሌለበት ቤት ከሆነ የሰፈሩ ሴቶች ተሰብስቦ ቆጮውን ቆርጦ ሴት ልጅ በሌለበት ቤት ያንን ያደርጋሉ። ይሄ ምንድነው የሚያሳየው? መረዳዳትን። የሆዴን ካለ ቅቤና ወተት ማሰብ አይቻልም። በባሉ ወቅት የሚሰሩ የባል ምግቦች ወተትም ሆነ ቅቤ በብዛት ይፈልጋሉ። ስለዚህ የሀዲያ እናቶች በባሉ ወቅት ቅቤም ሆነ ወተት እጥረት እንዳያጋጥማቸው መላ ዘይደዋል። ይህ መላ ውጆ ይባላል። በአማርኛ እቁብ እንደማለት ነው። የሀዲያ እናቶች ባሉ ከመረሱ በፊት የቅቤና ወተት እቁብ በመግባት ለባል የሚያስፈልጋቸውን ግብአት ቀደም ብለው ይዘጋጁበታል። ይሄው ጆ ስርዓት አባላቱ የወተትና ቅቤ ክምችታቸውን ከማሳደግ ባሻገር በአካባቢው አቅም የሌላት ዊጆ ገብታ ቅቤም ሆነ ወተት ለማዋጣት እጅ አጠራት እማውራ ካለች የዊጆ አባላቱ ከሰበሰቡት ወተትና ቅቤ ውስጥ ለያሆዴ ባል መዋያ ብለው ይሰጣሉ። ይህ የሀዲያ ህዝቦችን አስተሳስሮ ዘመናትን ያሻገረ አኩሪ የመረዳዳት ባህል ነው። ቆጥቦ ለራስ ብቻ አይደለም የሚበሉት። ያሁዴ እዛ ላይ ቁጠባ ላይ ኢኮኖሚ ፋይዳነቱ ላይ የሚያሳይ ምንድነው ማለት ነው? የሚቆጥበው ለራስ ብቻ አይደለም፣ ከቆጠበው ደግሞ ለተቸገረው፣ ለጎረቤቱም፣ ለሁሉም፣ ለዘመድ አዝማድ የሚካፈልበት ማካፈልንም ጭምር ያሳል ማለት ነው። ሁለተኛ ደግሞ ያንን የቆጠቡትን ደግሞ ለራስ ብቻ ከመብላት ለሌላው ማካፈልንም በቁጠባ ውስጥ ያ እሴት የማካፈል እሴትም እዛ ውስጥ አለ ማለት ነው። ከውጆ ብቻ የእናቶች የቅቤን ብቻ አይደለም ሌላውንም ነገር ማለት ነው። ከዛ ከእያንዳንዱ ነው አካፍሎ የሚሰጡት። ከቅቤም ይሰጣሉ፣ ከወተትም ይሰጣሉ፣ ከቆጮም ይሰጣሉ፣ ከቡላም ይሰጣሉ። አባቶች ደግሞ ከስጋም ይሰጣሉ፣ ከሚፈለጠው ከእንጨትም ይሰጣል። በሀዲያ ምድር እንስሳት ትልቅ ቦታ አላቸው። የእንስሳት እርባታ የኑሮ መሰረት ብቻ ሳይሆን በማህበረሰቡ መከበሪያም ጭምር ነው። እንስሳት ከሰው ልጅ እኩል በያሆዴ በዓል ሰሞን ይከበራሉ። በበዓል ሰሞን የሚመገቡት የግጦሽ ሳር ከበዓሉ ቀደም ብሎ ይዘጋጃል። ለከብቶች ግጦሽ የሚሆን ቦታን ከንክኪ የመከለል ስራ ይሰራል። ይህ ኩቱራ ተብሎ የሚጠራ ቦታ ተከልሎ ሳሩ እንዲያድግና በያሆዴ ሰሞን ከብቶች ታስረው እንዲመገቡት ይደረጋል። ያሆዴ ለሰው ብቻ ሳይሆን ለእንስሳትም ያሆዴ ነው። እነዚህ እንስሳትም ሊጠግቡ ይገባል ተብሎ ለነሱም ተለይቶ ኩቱራ ነው የሚባለው። በሀዲይሳ ኩቱራ ይባላል፣ ወይም ጥብቅ ሳር ማለት ነው። ይሄ ኩቱራ ይዘጋጃል። ይሄ እንግዲህ ያው ለእንስሳት ከሚሰጥ ስፍራ አንጻር ነው። ይህ የእረኞች የዋሽንት ድምፅ ነው። ከሐምሌ አጋማሽ በኋላ ይህ የእረኞች ዋሽንት ድምፅ ከተሰማ ያሁዴ ቀርቧል፣ ለበዓሉ ተዘጋጁ የሚል መልእክት አለው። የያሁዴ በዓል መዳረሻ ማብሰሪያ መልእክት ነው ማለት ነው። ወዳጆች ሁሉ ይነቃቃሉ። የተዘጋጁትን ዝግጅት ደግሞ በይፋ እንደገና የማጠናከር ነገር፣ የተዘነጋ ነገር ካለም የማሟላት ሙሉ አቅም ፈጥሮ አመቱን ሙሉ ሲዘጋጁ የነበሩትን ነገር እንደገና በደንብ አጠናክሮ ወደ በዓሉ መዳረሻ ይዳረሳሉ ማለት ነው። ስለዚህ ዋሽንት አንድ መልእክት ማስተላለፊያ ነው ለያሁዴ በዓል። የእረኞች ዋሽንት ጨዋታ እንደተሰማ የበዓሉ ቅድመ ዝግጅት ተጠናክሮ ይቀጥላል። ሁሉም እንደየስራ ድርሻው የሚጠበቅበትን ስራ ለማጠናቀቅ ደፋ ቀና ይላል።
ራሴ ከገባ በቃ መተኛት የለም። እናቶች አታካና ይጋግራሉ። አባቶች ሰንጋ ይገዛሉ። እኛ ያሁዴ ወጥተን ያንን በደስታ እንቀበላለን። ባሉ ሲቀርብ ለምግብ ማብሰያ የሚሆን እንጨት ፈልጦ መከመር የልጆች የሥራ ድርሻ ይሆናል። በቤቱ አባውራ ተቋሚነት የተቆረጠው እንጨት ተፈልጦ ባግባቡ ይከመራል። አስራ አምስት ቀን በፊት ነው እንጨት የሚፈለጠው ለያሁዴ። ከዛ ያንን በግሩፕ እንደ ደቦ ሆነው እንጨት ይፈለጣል ወጣቱ ፓርት። ከዛ ያንን የኔም ቤት እንጨት ከጨረሱ የቀጣዩን የፈለጡበት ቦታ እንደ ደቦ ከጨረሱ በኋላ እንደገና ደግሞ ሽማግሌ ይጠበቃል። በባህል የሽማግሌች ቤትን ደግሞ እንጨት ይፈለጣል። ሌጋ ኢዮ አይዋ ቡ አይሞን ወሰልጎጊ ወይጊቴር ወሮር ወሻ አላሞሞ አይዋ ቡ አይሞን ኢዮ ሌጋ አይዋ ቡ አይሞን ወሰልጎጊ ወይጊቴር ወሮር ወሻ አላሞሞ ኢዮ ሌጋ ሺቦ ሺባዬ ለለ ለሊሸ ሺቦ ሺባዬ ለለ ለሊሸ ሞይሴ ሞይሴ። በመንደሩ አጋዥ ልጅ የሌለው ወይንም ለማገዶ የሚሆን እንጨት አጥቶ የሚል ሰው ቢኖር መፍትሄው ቀላል ነው። በያሁዴ ሰሞን ሁሉም ልጆች የሁሉም አጋዥ የሁሉም ታዛዦች ናቸው። ልጅ ለሌላቸው ወጣቱ እንጨት ካላቸው ሄዶ የነሱን ይጥላል ዛፍ። ከሌላቸውም ደግሞ ከነሱ ሶስት ሶስት ፍልጥም ከሆነ አሙቶ ይሰጣል ለዛ ቤተሰብ። ለምን ደስታም ነውና አዲስ አመት ነውና ራስን አዲስ አድርገህ ለማለፍ የምታረገበት ሁኔታው ስለሆነ መደጋገፍ ባህል ያለበት ነው። ያሁዴ የመሻገር የመታደስ በዓል ነው። በዚህ በዓል ቤት ይታደሳል፣ ግቢ ይዋባል። ወጣት ሴት ልጃገረዶች ኖራ በጥብጠው የቤት ግድግዳን ያስውባሉ። ባሊና ጡሚኔ አንፋሞ። ወጣት ሴት ቤት ስታስውብ ምን ታደርጋለች ሲባል መጀመሪያ ወለሉን ትቆፍራለች፣ ትደለድላለች፣ ታስተካከለ። ብቻውን አይደለም የሰፈር ሴቶች አንድ ላይ ሆኖ ነው ይሄንን የሚሰሩት፣ ለብቻቸው አይደለም። ያንን ቤት ካስተካከሉ ከደላደሉ በኋላ ምንድን ነው የሚያደርጉት? ሚያምር ቀለም ያለው ኖራ አፈር ካለበት እንደዛው በደቦ ሄዶ ሰብስቦ ያመጣሉ። ዛሬ አንዱን ቤት ይቀባሉ፣ ነገ ደግሞ አንዱን ቤት። ቤት የማስጌጥ ስራ የሴት ወጣት ስራ ነው። ያሁዴ የአንድ ሰሞን በዓል ብቻ አይደለም። ጥሎት የሚያልፈው ትዝታ መልካም ተግባራት ከአመት አመት የሚዘልቁ ናቸው። ሺቦ ሺባዬ። በያሁዴ በዓል የሀዲያ ህዝብ የመረዳዳትና የመከባበር እሴት ጎልቶ ይወጣል። የቅቤ ጉጆ ለማዘጋጃት በቤት ውስጥ ላም ሊኖራት ይገባል። አንዲት እናት ወተት ሊኖር ይገባል። እንከዚህ የሌላት ልትኖር ትችላለች። ልትበላውም የሌላት ጉጆ ልታዘጋጅ አትችልም። ሰው እንደዛ ሲሆን ከዚህ ከቆጮውም ከቡለውም ያላቸው የአካባቢ ማህበረሰብ ሼር አድርገው ይሰጣሉ። ከዚህ ከዝግጅት ጋር ታይዞ ያሉትን ነገሮች ወጣቱም አባወራዎችም ጉልበት አለውም ጉልበት ለሌለው አቅም ለሌለው የመደጋገፍ
የማካፈል አብሮ የመብላት እኩል የመሆን ሁሉም እኩል የሚሆንበት የያሁዴ በዓል ነው ማለት ነው። በያሁዴ ቅድመ ዝግጅት ወቅት የሚከናወኑ ስራዎች በደቦ የሚሰሩ ናቸው። ወንዶችም ሆነ ሴቶች በአካባቢ ተደራጅተው በግል ከባድ የሚመስለውን የበዓል ስራ በደቦ ያቀሉታል። ስራን ተባብሮ መስራት አንጻር ደግሞ ያለው ነገር ስራ የሚሰራበት ህፃን የራሱ ድርሻ አለው፣ ወጣት የራሱ ድርሻ አለው፣ ሴቶች የራሳቸው ድርሻ አላቸው፣ እናቶች የራሳቸው ድርሻ አላቸው፣ አባቶች የራሳቸው ድርሻ አላቸው ማለት ነው። በእቅድ መመራት የሚያሳይ በእቅድ ከመጀመሪያ ያሁዴን ካከበርን በኋላ ለቀጣይ ያሁዴ እንዴት ነው የምናከብረው፣ ምንድን ነው የምናደርገውን የሚለውን የሚያሳይ ነው። እንዴት ነው የሚያሳየው? እናቶች ዊጆ ገብቶ ቅቤ ሲቆጥቡ ወደፊት የሚሆነው አቅዶ መንቀሳቀስን የሚያሳይ ነው። አባቶች ደግሞ ሰንጋ ለመግዛት ሰንጋ ለማዘጋጀት ከመጀመሪያ እህል ከሰበሰቡ ጊዜ ጀምሮ ያስቀምጣሉ። ይሄ ለዚህ ነው። በቃ ምንን ያሳየ? እቅድ፣ በእቅድ መመራትን የሚያሳይ ነገር አለ። በያሁዴ ሰሞን ሰማይና ምድሩ በሰላም አየር ይታወዳል። ሜዳና ሸለቆዎች ሰላምን ያስተጋባሉ። የመንደሩ ዛፎች የርቅ ጥላቸውን ይዘረጋሉ። ጥላቻና ቂምን ይዞ ያሁዴን ማክበር ፈጽሞ የተከለከለ ነው። ስለሆነም ያሁዴ ከመድረሱ በፊት የተጣሉ ይታረቃሉ። የአገር ሽማግሌዎች አጥፊውን ቀጥተው አኩራፊውን ገስጸው አመቱን በርቅ ያሻግራሉ። ጸብ ወይም ጥል ካለ ያንን ጥልና ጸብ ይዞ ወደ ያሁዴ በዓል አከባበር ውስጥ አይገባም። ሰው ማን ከማን ጋር ግጭት ውስጥ ገብተዋል የሚለው ነገር ለይቶ አቀራርቦ ጠርቶ የማሳረቅ ስርዓት የሚፈጸምበት የራሱ ስርዓት አለ። ማንም እምቢ ማለት አይችልም። አልታረቅም ምናምን የሚባል ነገር የለም። ይፈራል፣ በባህሉ ይፈራል። ፋያቦ ሲማን ቱማ ኩላም ጭሉ ወጫንቶ በዮ ፋመ ጎጊ ጉሙየም ለሚ ወጫንተማ ነን ካማይ ካካቴዮማ አዳ ከቤቲ መላይ ኩቂታ ኮዋል እያ አይ ሎማንቾ ውለ ሂንኪት ወጫንተከሞ ያመተ ኪን ኮልወራሞ ዋወና አቲም ሎማኔ ወማኔ ወንጊሩ ባኳኖ ወስቲኪና አቲም ሎማኔ ዋይ ውወና ካማው ጆራንተካ አቲ ይማና አቲ ቶዮ አመዱም ሳታ ኤ አማ ኩቲቶ ዮ አቆፓ እንደባቡች አደባብሮ ለ ይደባቡች ጋሲም ለማኮወን ካ ኦዎ ሻንጋሜ ያሁድ ያሁድ ያሁዲና ሀቃንቶላ መላየን ይስቶ ያሁዲናት ካ ኦሃንቆጨ ይቤቶ ሃንቆጨ ማሃምኩሩኮ ኤሰነ አንም ማንቀኒ ቆፓን ኩሮምኩሩኮ ኤሰንደ እጨን አንም ማንቀኒ ቆፓን ኪናኖ ካ ካ ይሁዳን ያሁዴን ካጠማከሞዮ ጆራሙኮን ይተሞዋኔ ካባ ያሁጡ ዲናቴ ካውንዳን ኢሳኮ ካካፊሱኮ ዋ ሂንቾን ካአላማን ካሚሽራቻን ቱንቀሜ ካ ካሃራሜ ኢታንቶን ቱንቀሜ ካኢታን ሱማኒያው ዳካን ሱንቄ ኦሆና ደጅ ኢታጎን ወጣማከሞይ ማ ከሰላም ከማስጠበቅ አንጻር ትልቅ ፋይዳ አለው። ያሁዴ ያምንን ያሳያለ ማለት ነው። እሱ ብቻ አይደለም፣ ነፍስ የገደለውም ራሱ ቢኖር ጢጉልማ ስርዓት አለ። ባድያ ባል ውስጥ ጢጉልማ ማለት የደም ጉዳይ መጨረስ ማለት ነው። ስለዚህ ያሁዴ ከደረሰ ከዛ በፊት ያለው የተጣላም ይታረቃል። ሰላምን በማስጠበቅ ነፍስ የገደለም ከሆነ ደግሞ ያን ስርዓቱን የገደለበትን ሁኔታ የሚጨርሱበትን ሁኔታ ጨርሶ
እርድ ፕሮግራም ከመደረጉ በፊት ሌላ ጥቁር ታርዶ ጥይጉል ማስራት ተደርጎ በእንደዚህ አይነት ሁኔታ የማስቀጠል ሀዲያ ውስጥ ትልቅ ባህል ያለበት ነው። ያ ደግሞ የሚያሳየው ምንድን ነው ማለት ነው? ያ ያሁዴ ከያሁዴ በፊትና ያሁዴ ላይ ያለው ነገሮች ደግሞ ለሰላም ትልቅ እሴት አለ መሆኑን የሚያሳይበት ነው። ያሁዴ የቀናት እድሜ ብቻ ቀርቶታል። ለርድ የሚሆነው ሰንጋ ፈጥኖ መገዛት ይኖርበታል። አመት ሙሉ ለርድ ሰንጋ መግዣ ገንዘብ ሲሰበስቡ የነበሩ የቶታ አባላት ገበያ ወርደው ያሁዴን የሚመጥን የርድ ሰንጋ የመግዣ ግዚያቸው ነው። የበዓል መዳረሻ ግብይቱ ተሟሙቋል። የሰንጋ ገበያው በትርምስ ተሞልቷል። መቻልሜራ የብደት ገበያ በያሁዴ መቃረቢያ ወቅት የሚውለው ገበያ መቻልሜራ የሚል ስያሜ ያለው የብደት ገበያ እንደማለት ነው። በዚህ ድባብ ውስጥ ተከራክሮና መርጦ የተሻለ የቀንድ ከብት የመግዛት ኃላፊነት የቶታ አባላቱ ይሆናል። ሰንጋ ግብይት በዋናነት የመስከረም ወር እንደ ከገባ በኋላ ወደዛ ወደ ግዢ ይገባል። ሰው ሊወደድ ይችላል እያለ ወደ ግዢ እየገባ ነው የሚሄደው። ግን በጣም እየቀረባ ሲሄድ በጣም ጥድፊያ ይሆናል። አሁን ይሄ መቻልሜራ ማለት ከጥድፊያው ጋር የሚያያዝ ነው። ስለዚህ ከተለመደው ሰዓት ወጣ ባለ ሁኔታ ከተለመደው ሰዓት ድሮ ገባ የሚቆመው ወደ 7-8 ሰዓት ከሆነ አሁን ኤርሊ 2-3 ሰዓት ሁሉ ጨምሮ ይቆማል። ወደ 5 ሰዓት ቢተት ገባ የለ፣ ከ5 ሰዓት በኋላ ገባ አይኖርም ነው። ይሄ መቻልሜራ ወይም የመቻራ ገባ የእብደት ገበያ ወይም የእብዶች ገበያ ይባላል። ኖርማሊ እብደት ወይም ሰው ስላበዳ ሳይሆን ከሳቱ ጋር ታይዞ የሚመጣ ነገር ነው ለማለት ነው። አተካናን ያለ ያሁዴ ያሁዴን ያለ አተካና ማሰብ አይቻልም። አተካና የያሁዴ በዓል ድምቀት፣ የሀዲያ የክብር ምግብ ነው። እናቶችና ልጃገረዶች ከወራት በፊት ያዘጋጁት ቡላ ከጉድጓድ ይወጣና ለአተካና ምግብ ዝግጁ ይሆናል። አተካና በሀዲያ ብሔር ዘመን መለወጫ በተለይ ያሁዴ በዓል ላይ ልዩ ቦታ አለው። አተካና ሲጀመር የሚዘጋጀው ከነጭ ቡላ፣ ከቅቤ፣ ከወተት፣ ከተለያዩ ቅመማ ቅመሞች አንድ ላይ ተደርጎ የሚዘጋጅ ጣፋጭና ምርጥ ምግብ ነው። በሀዲያ ባህል ደግሞ በያሁዴ ላይ የሚቀርብ ጥሩ ምግብ ነው። በቡላ ነው። ቡላ፣ ምርጥ ቡላ፣ ነጭ ቡላ ከቅቤ፣ ከአይብ፣ ከወተት ጋር፣ ከቅመማ ቅመሞች ጋር ተዘጋጅቶ የሚበላ የባህል ምግብ ነው። በያሁዴ ብቻ ላይ ሳይሆን የክብር እንግዳ ሲመጣ የመጀመሪያ የሚቀርበው አተካና ነው። በሀዲያ ባህል የቆየ ከ3 ወር እስከ 4 ወር የቆየ ቡላ ያው መስቀል ወይም ያሁዴ ሲዘጋጅም በዛው ልክ ለያሁዴ የሚያስፈልግ ስለምዘጋጅ ያንን ምንድነው የምናደርገው? እነፋለን። መጀመሪያ ቡላው ይነፋል። ከተነፋ በኋላ ይነኮራል። ከተነኮረ በኋላ ቢጥራ ላይ ትልቅ የባህል እቃ አለ። የሀዲያ እሰው ላይ ይደረግና ቅመማ ቅመም፣ ሽንኩርት፣ የሳር ቅጠሎች፣ ቅመማ ቅመም አለ፣ በሶ ብላ፣ ኮሰሮት፣ ሌሎችም አሉ። እነዛ አንድ ላይ ተጨቅጭቆ በቃጫ ተጠቅልሎ ውሃ ላይ ማታውኑ ተደርጎ ነው የሚያድረው። ለምንድን ነው? ይሄ ቴስቱ ሽታው ቆንጆ ሆኖ እንዲመጣ ያ ከተደረገ በኋላ ቅመማ ቅመም ከተደረገ በኋላ ቡላው ተነክሮ የተቀመጠ ላይ ይርከፈከፋል። ያ የተዘጋጀው ቅመም ያለው ትንሽ ውሃ፣ ከዛ በኋላ ወተት፣ ቅቤ፣ አይብ ተጨምሮ አንድ ላይ ይዋሃዳል። ቅመማ ቅመም ይገባል። ከዛ በኋላ አተካና የክብር ምግብ ለሀዲያ ዘመን መለወጫ ያሁዴ ላይ አተካኒሞ ላይ ይቀርባል። መስከረም 15 ፉሊጢሞ ይባላል። የያሁዴ በዓል ዋዜማ ማለት ነው። በዚህ ዕለት እናቶች ያዘጋጁት አተካና ለቤተሰብ አባላትና ለእንግዳ ይቀርባል። ሆያ ሆይ ሆያ ሆይ ሆያ
በዚህ የፉሊጢሞ በዓል ምሽት ላይ ወጣት ወንዶች ተሰባስበው ያሆዴ ይጨፍራሉ። እነዚህ ወጣቶች የቤቱን ባለቤቶች መረቀው እነሱም መረቃት ተቀብለው ይወጣሉ። እንዴ እንዲህ ያሉ ከምሽት እስከ ንጋ ድረስ ይጨፍራሉ። ያሆዴ ያሆዴ ሆ ያሆ ያሆዴ ያሆዴ ሆ ያው እንቸኔ ማረጌ ሆ ያው ወንደፌ ጅኮዮ ሆ ያው ሀወጤ አንፋሞ ሆ ያው አባን ያንቾ ሆ ያው ሁሉማ ሆሌ ሆ ያው ያማት ያሆዴን መጥተናል ሁሉ አልደረሰምና በራቹን ክፈቱልን እየመጣን ነው ብለው ገና ከበራቹ ከመረሱ በፊት ቅድማ ቤት እንዲዘጋጅ በር እንዲከፈት እቃ ምናምን ካለ እንዲነሳሳ ድምጽ እየሰጠን ይመጣ ማታ እየዘውሩ እንትን ስሉ አተካና ለልጆች በአተካና ምሽት አተካና ይሰጣቸዋል። ቤት በር ይከፈታል ይጨፍራሉ ያሆዴ ይያሉ እንኳን አመት አመት አደረሰን ይላሉ። አባቶችም ይመርቋቸዋል። ከዛ በቃ ከቤት ወደ ቦታ ይሄዱ ኢብን ገንዘብ የሰጠውን ያከሌ ልጅ አከሌ የሰጠኝ ገንዘብ ሊሸከም ከበደኝ ልጥለው ግን ገንዘብ ነው ይያሉ። ባዲሳ ሲሆን ያምራል ኤበሬበር ዋኮዲነት እየን ከማኮ ኡንጀን ዲነቴ ይያሉ ይጨፍራሉ። የዛን ቀን ወጣቶች ሽማግሌዎችን ወይም አባትን እናትን የሚመርቁበት ቀን ቢኖር የፉሊታ ማታ ነው። ከዛ ያንን ተመርቀው ከመርቃት ያሆ ብለው እዛ ጨፍረው ይወጣሉ። ያሆዴ ቲፒካል የሆነ የሀድያ ብሔር የማንነቱ መገለጫ የዘመን መለወጫ በዓል ነው ማለት ነው። መስከረም 16 ዋናው የያሁዴ በዓል የሚከበርበት የደመራ በዓል ነው። የሀድያ ህዝቦች ከፉሊጢሞ ማግስት መስከረም 16 በየአካባቢያቸው ደመራ በመለኮስ አዲስ ዓመትን ያሁዴ ብለው ይቀበላሉ። በሆሳና ከተማ ሀዲ ነፈራ በሚባል ቦታ መላው የሀድያ ህዝብና የሀድያ ህዝብ ወዳጆች በተገኙበት የያሁዴ ደመራ በዓል በየአመቱ በጋራ ይከበራል። ይህ የሀዲ ነፈራ የደመራ በዓል የተለየ ውበትና ድምቀት አለው። ወጣቶች በሀድያ ባህል አልባሳት ተውበው የሚታዩበት፣ የአገር ሽማግሌዎችና አባቶች ባህልና ስርዓቱን ለትውልዱ የሚያስተላልፉበት፣ እናቶች የያሁዴ ተወዳጅ ምግቦችን አቅርበው ብሉልን ጠጡልን የሚሉበት ቦታ ነው። ሀዲ ነፈራ ለያሁዴ ቀን ደግሞ የጦምቦራ ወይም የደመራ ስርዓት የሚካሄድበትን ያዘጋጃል። ያም ደግሞ በቀጭን በወፍራምና በመካከለኛ እንጨት ይዘጋጃል ማለት ነው። ያ ደግሞ በሀዲያ ባህል ውስጥ ትልቅ ታሪክ አለው። ምን አይነት ታሪክ አለው ሲባል አቃፊነትን ይዛል ማለት ነው። ትልቅ ሁሉንም አቅፎ እንደሚይዝ የሚያሳይ በሀዲያ ባህል ውስጥ ያ የጦምቦራ የደመራ ስርዓት ያንን የሚያደርግበት ስርዓት ያደርጋሉ ማለት ነው። ዋና ያሁዴ ቀን ደግሞ የሚደረገው ደመራ ወይም ጦምቦር ግሪማ የሚባለውን እሱ ስርዓት ይደረጋል ማለት ነው። ያ የሚደረግበት በዛሽ ቀን ነው ማለት ነው። ያ ብሔር ዘመን መለወጫ ላይ ያሆዴ ላይ ብዙ አይነት ምግቦች ነው የሚዘጋጀው። ቡሎ ይዘጋጃል፣ አተካና ይዘጋጃል፣ ቆጮ ይዘጋጃል፣ ክትፎ ሱልሶ ነው የሚባለው በሀድየኛ እሱ ይዘጋጃል። ከመጠጥ ደግሞ ብዙ መጠጥ አይነቶች ይዘጋጃሉ። ቦርዴ ይዘጋጃል፣ ዲንቃ ይዘጋጃል፣ ዲቃሳ ይዘጋጃል፣ ጠጅ ይዘጋጃል፣ ብርዝ ይዘጋጃል፣ ሌሎችም ቃሪቦ ጭምር ይዘጋጃሉ። በሀድያ ብሔር ዘመን መለወጫ ያሆዴ ላይ
ya umma habaitu miwa tako mora dakawa tako ne mori ke akan tako matlu kiche so apakamis waison amen hinj wala kabata ko ko kinem wa igen idime matu salami kedemraw bohala wanaw yibalu akal yerde sna srat ikettalal lerde yeqerbo senga kemetaredu befit yigabima sna srat ikenawonal abatoch በቀረበው የርድ ሰንጋ ፊት ቀርበው ሀገርና ምድሩን ህዝብና አቀየውን ይመርቃሉ። ለርድም ይሆነ የሾንቆላ ዳጋትም ይመስል ቀጭን በሬ አይገዛም ሻኛ ያለው ደሞ ጥቁር መስቀል ላይ ጥቁር በሬ አያድርም አው ቀይ ነጭ ዳላቻ እንዲያ ለበሮች ነው የሚያርደው። ያንስ ደረግ ደግሞ ሰንጋ ከመታረዱ በፊት ጋቢማ የሚባል ስርዓት ይከወናል ማለት ነው። ስለዚህ አመቱ አዲስ አመት እንደሆነ ከችግር ከመከራ የተሻገርንበት ከጭጋጉም ከብርዱም ከቁሩም የተሻገርንበት ብሎ ያን ጋቢማ ስርዓት ተደርጎ በሬ ላይ ቅቤ ተቀብቶ የሚታረድ ይሆናል ማለት ያ ማለት ምንድነው ማለት ነው። ያለፈው አመት ችግሩም መከራውም ሁሉም ነገር ከዚህ ከመቃጠለው እሳትና ከሰንጋው ጋር አብሮ ይድ ብሎ ያን የሚያደርግበት ስርዓት ይከወናል ማለት ነው። አባውራዎቹ እነኚህ ቱታዎቹ አንድ ይሆናሉ። አሁን የቤቱ አባውራ ሰንጋ የታረደበት ባለቤቱ ማለት ነው። እዛ ሲያከፋፍሉት ሲጋውን 6 ቦታም 4 ቦታ ይጣላል አይደለ? ሲጣል የአባውራ አይን ያረፈበት ሲጋ አለ። ኢጣ ከመጣሉ በፊት የኔ ይሄን ወልና ቢለዋውን ይጣላል በላው ላይ በሲጋው ላይ ኢጣ ባይጣ እዛ ላይ ይጣላል ቢለዋውን ይጣላል። ያ የአባውራ የቤቱ ባለቤት ነው ይባላል። እሱ ነገር በቃ እነዛ ሸማታዎቹም በዛ ላይ ክርክር አወጡም ለምን ይሆናል አይሉም። አይ እሺ የቤቱ የአባውራው እሱ ነው ይላ በፈቃደኝነት ይተዋሉ። ቃሪውን አምስቱ ይጣጣሉና የኔ ይሄ ነው የኔ ይሄ ነው ይላል። ምልክት ያረጋሉ ምልክት ይደራረጋሉ። ኢጣው የሚጤል ልጅ ግር ነው ልጅ እንደ ባይጁ እንደ እሸተሸት አርጎ አንዳንዱ ይጣላል። ይሄ የኔ ነው ይሄ የኔ ነውና አንስቶ አንስቶ ይሄ የኔ ነው ይሄ የኔ ነው ዳል ጥላቻ ይለ ምን ይለ በፍቅር ይላያሉ። ክትፎን የሚያዘጋጁ ሴቶች አሉ እዚህ አሁን እዚህ በኡዳ እርዱ በተረደበት በዛ ቤት በአባወራው ቤት ክትፎ የሚያዘጋጁት ከአከባቢ የዛ የሸማታ ባለቤቶች ማጥቶ እዚ ክትፎ ሱልሶን ያዘጋጁ ክትፎ እነኚህ ሰዎች ይጠራራሉ። ሁሉም ይበላል ሁሉም ይደሰታል። ሻሜታ ተዘጋጅቷል ጣላ ተዘጋጅቷል የሌላ ነገር የለም። በጣም ጓዳ ሙሉ ነው ሙሉ ቱታ ቅርጫ ከተከፋፈለ በኋላ ሁሉም የቤተሰቡን ይዞ ልጅ ያለው ልጁን ሁሉንም ይዞ አንድ ላይ ነው የሚበላ አንድ ቤት ነው። ክትፎ ወይም ሱልሶ ይዘጋጃል። ለእያንዳንዱ ኢቃ ላይ ይሰጣል ብጥራ ላይ። ያ ብጥራ ላይ ሲሰጥ ያንን የቤቷ ማወራ ኃላፊነት ምንድነው ቂቤላ ሁሉ በሁምቡሎ ኮራኒን ኮራና ነው የሚባለው ባህደኛ በኮራና ዞራ ለሁሉም እየሰፈረሽ ታደርሳለች። ከዛ በኋላ ሁሉም እዛው ባልቶ ጣቦ ነው ስጋቸውን ይዞ የሚሄዱት። በሀዲያ ባህል ላይ ነፍሰ ጡር ካለች እዛው ቱታ ውስጥም ካለች ቀድሞ ቅምሻ ለሷ ያቀርባሉ ይሰጣሉ ትበላለች።
መስራት የማይችል ነብሰ ጡር ካለች ደግሞ ስራው ሰፈር ላይ ያለ ቱታ ላይ ያሉ ሴቶች ያግዛሉ። መስከረም 16 የያሁዲ በዓል በደመራና በርድ ፍጻሜው ይሆናል። በቀጣዩ ቀን ለርድ የተሰባሰቡ የቱታ አባላት ከታረደው ሰንጋ ይቀረውን ሻኛ ድጋሚ ተገናኝተው በጋራ ይመገባሉ። በዚህ ሁኔታ በተለያዩ ክዋኔዎችና ስነ ስርዓቶች የድህረ ያሁዲ በዓላት ይከተላሉ። በዩኒሶ ለማስመዝገብ ዋናው እናደርገው ህዝቡ በነቀስ ወጥቶ ራሱ ያንን ባህል የሚያሰበትን ሁኔታ እየሰራናለን። አንደኛው በየወረዳ እንዲከበር ማድረግ፣ ከዛ አልፎ በቀበሌ ደረጃ እንዲከበር፣ ከዛ አልፎ በየመንደሩ ደረጃ እንዲከበር ማድረግ ስራውን ቱባውን ባህል የማሳስራ እየሰራን ነው። ይሄ በየወረዳ ያለው ነው ማለት ነው። ከዛ አልፎ ደግሞ በአገር አቀፍ ደረጃ እንዲከበር ማድረግና ባህልን ማሳያት ቱባውን ባህል የማሳት ነገር እንሰራለን። ከዛ ከሀገር ውስጥ አልፎ ወደ ውጭ የምንደረግበት ስራ እየሰራን እንገኛለን። ያሁዲ ህዝብን የሚያስተሳስር፣ አብሮነትን የሚያጠናክር፣ ዘመናትን በጋራ የሚያሻግር የሀዲያ ህዝብ የዘመን መለወጫ በዓል ነው። ይህ በዓል ለሀገር ብሎም ለዓለም የሚተርፍ በመልካም ሴቶች የተሞላ ነው። ስለሆነም ይህን በዓል መጠበቅ፣ ማሳደግና ማስተዋወቅ የሁሉም ኃላፊነት ነው።